ካፈር ተፈጥሬ በጥቁር አፈር ላይ ባፈር የታጠብኩት ላንቺ ስል ነው ጦቢያ በስማት ፊተረት በፈርየታማው ዛሬም ድንበርሽ ላይ ዘብቆም ያደርኩት ጃኖ መንግስቱ ተናስጥልን እንደምን አደራችሁ ይህ ብርሃን ቴሌቪዥን ነው የለቱን ዜና ይዘን ቀርበናል በዋግ ህምራ ዞን በዝቋላ ወረዳ ስር የነበረና ጁንታው ይተማመንበት የነበረው የቀዳሚት ማዕከል ምሽግ በጥምር ኃይሉ ሙሉ በሙሉ ተደምስሷል። በዚህም ምክንያት ጁንታው ወደ አበርገሌ ከተማ እየሸሸ ነው። አበርገሌ ማለት ለሰቆጣ 65 ኪሎ ሜትር ለመቀሌ ደግሞ 95 ኪሎ ሜትር ይሆናል። እያመመው መጣ። የጀግኖች መፍለቂያ የሆነችውም የኢትዮጵያ በጀግንነት ቅብብሎሽ የጊዜ ውደት ውስጥ ታፍራና ተከብራ ትኖራለች። የኔው ትውልድ ሰራዊት ክንዱ እንደ ቋያ ሰዓት ከሩቅ የሚፋጅ ነው። ለወገኖቹ የሁል ጊዜ ጋሻ፣ ለጠላቶቹ አስፈሪና መቅሰፍት የሆነው አይበገሬው መከላከያ ሰራዊታችን ከትላንት አበውና እመው የጀግንነት ወንዝ የተቀዳ ነው። ጀግንነት ጽናትና ቁርጠኝነት የተሰኙት ኢትዮጵያዊ ሴቶችን የተላበሰው የዛሬው ዘመናዊና ፕሮፌሽናል ሰራዊት በታሪክ ቅብብሎሽ ውስጥ የተገኘ የእናት ሀገራችን ኢትዮጵያ ልዩ ገጸ በረከት ነው። የዚህን ሰራዊት ትጥቅ ብቃትና የማደግ አቅምን ወይንም ዱዊንግ ካፓሲቲ የተመለከተ ወዳጅም ይሁን ጠላት በጋራ የሚመሰክርለት አንድ ዕውነት አለ። ይኸውም ሰራዊቱ በአንድቷ እናት ሀገሩና ከምንም በላይ በሚሳሳላት በወገኖቹ ጉዳይ ለሽርፍራፊ ሰከንድ ታህል የማይደራደር መሆኑን ነው። ጀግናው የሀገር መከላከያ ሰራዊታችን ወገንተኛነቱ ለሀገሩ ለህዝቡና ለህገ መንግስቱ ብቻ መሆኑን የሚያውቅና መቼም ቢሆን ወደ ነፈሰበት የማይነፍስ ተልእኮውን ጠንቅቆ የሚረዳ እንዲሁም ህዝቡን የግዳጁ ማዕከልና ደጋፊ አድርጎ የሚሰራ የሀገር ወጋግራ ዋልታና ማገር እንደሆነ ዛሬም ነገም ሆነ ከነገ በስቲያም በታላቅ አቅምና ግርማ ሞገስ ይቀጥላል። የጀግኖች መፍለቂያ የሆነችው እምዬ ኢትዮጵያ በጀግንነት ቅብብሎሽ የጊዜ ዑደት ውስጥ ታፍራና ተከብራ ለዘላለም ትኖራለች። ክብርና ሞገስ ለጀግኖቻችን ይሁን። የወልቃይት ጠገዴ ህዝብ መከላከያውን አስደምሟል። መከላከያ ይሄ ሁሉ ህዝብ ለህዋት ምንም አያደርግም፣ እባካችሁ ተመለሱ ህዝቡ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውልን እናውቃለን። እናም ቀድመን እንፋለመዋለን። ዘነግ በለሊት በሱዳን በኩል ጦርነት መክፈቱን ተከትሎ የወልቃይት ጠገዴ ህዝብ ጦርነቱ ወደ ተከፈተበት አካባቢ ተመዋል። ሴቶችና ወጣቶች ስንቅ ይዘው አብረው ሄደዋል። ሁመራና ማይካድራ ከተሞች ሱቅ ውስጥ ዋስኪ ጠፋ ድረስ በመኪና እየጫኑ ለሰራይቱ አድርሰዋል። መከላከያ ይህ ሁሉ ህዝብ ለህዋት ምንም አያደርግም፣ እባካችሁ ተመለሱ ህዝቡ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውልን እናውቃለን እያለ ይፋለመው ይዟል። መከላከያው ብቻውን ሳይሆን ሁመራና ማይካድራ ያለው ወጣትም ባርሶ አደሩ በወጣቱ በደጀኑ ህዝብ ተገርሟል። ጌታቸው ሽፈራው እንደዘገበው ድል ለእናት ሀገራችን። ሰበር ዜና። መከላከያ ሰራዊት አበርገሌ ከተማን ተቆጣጠረ። ለአንድ ዓመት ያክል በህዋት ቁጥጥር ስር የቆየችው አበርገሌ መከላከያ ሰራዊቱ በወሰደው ጸረ ማጥቃት እርምጃ በስፍራው ማለትም በጸመራ ግንባር ያሰለፈው ኃይል ተደምስሷል እንዲሁም አፈግፍጓል። ሰራዊቱ ላለፉት 8 ወራት የሰራቸው ጠንካራ ምሽጎችን በመሰባበር ነው ከተማዋን ሙሉ በሙሉ መቆጣጠር የቻለው። በሌላው ዜናችን በዛሬው የግንባር ውሎ ህወሓት ከፍተኛ ምት አርፎበታል። ወገን የጠላትን ምሽጎች በመሰባበር ወደ ትግራይ እየገሰገሰ ነው። በዚህም በራያ ቆቦ 020 ቆላ በላጎ በመከላከያና በጥምር ጦሩ ቁጥጥር ስር ገብቷል። በዋግ ልዩ ስሙ ጽጽሩን በወገን ቁጥጥር ስር ገብቷል። በዋግምራ ግንባር ዝቋላ ወረዳ ቀዳሚት የተባለውን ስትራቴጂክ ተራራ ወገን ተቆጣጥሮታል። በሱዳን ድንበር በረከት አካባቢ በተደረገ ጦርነት ጠላት ከነበሩት 5 ምሽጎች ውስጥ 2ቱ ተሰባብረው በወገን ቁጥጥር ስር ገብተዋል። የብርሃን ቴሌቪዥን ተመልካቾችና አድማጮቻችን